ሰላም እንዴት ናችሁ የዩቲዩብ ቻናሌ ቤተሰቦች? እኔ በጣም ደህና ነኝ። የምትመለከቱት የከማል ሞባይል የዩቲዩብ ቻናልን ሲሆን ከማል ሞባይል የዩቲዩብ ቻናል የተለያዩ የሞባይል ሃርድዌር እና ሶፍትዌር ጥገናዎች የሚገኙበት ሲሆን ገብታችሁ ሰብስክራይብ በትሉት የተለያዩ የሞባይል ሃርድዌር እና ሶፍትዌር እንዲሁም የዩቲዩብ ቲዩቶሪያልን በቀላሉ ያገኙበታል ማለት ነው። ለቻናሌ አዲስ የሆናችሁ ቤተሰቦች ሰብስክራይብ በትኑ፣ እንደዚህ በመንካት ደውሏን በታበሯት በየሰዓታት ልዩነት መለቀላችሁ የተለያዩ ቪዲዮዎችን በቀላሉ ቤታችሁ ውስጥ ሆናችሁ መከታተል ትችላላችሁ ማለት ነው። እንዲሁም የሞባይል ጥገናን በቀላሉ ቤት ውስጥ ሆኖ መማር ይቻላል። እንዲሁም የዩቲዩብ ቲዩቶሪያልን እዚህ ላይ ያገኛሉ ማለት ነው። ሰብስክራይብ በማድረግ ቤተሰብ ሆኑ። ዛሬ ለየት ያለ አንድ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። የዛሬ ቪዲዮአችን የሚያወራው ስለ ዩኤስ ታስክ ኢንፎርሜሽን ዛሬ እንሞላለን ማለት ነው። ዩኤስ ታስክ ኢንፎርሜሽን እንዴት አድርገን መሙላት እንዳለብን እናያለን እና ጥቅሙንና ጉዳቱንም አብረን እናወራለን ማለት ነው። ይሄ ታስክ ኢንፎርሜሽን የሚባለው ለምን አስፈለገ ከተባለ ታስክ ኢንፎርሜሽን ዩቲዩብ አዲስ ያወጣው ሕግ ሲሆን ከአድሰንስ አካውንታችን ላይ 24% ስለሚቆርጥ ታክስ ማለት ነው። ይሄንን አሜሪካን ላይ ላሉ ሰዎች ብቻ ነው እንዳይቆርጡ የተደረገው እና እኛ ላይ ከሌላ ቦታ ያለን አካውንት እንዳለ እንዲቆርጥ ስላደረገ አዲስ ፎርም አዘጋጅቷል። ይህንን ፎርም ለምንሞላ ሰዎች ከቻናላችን ላይ ምንም አይነት ሳይቆረጥብን ይቀጥላል ማለት ነው። ያ ማለት ከሌላ ቦታ የምናየውን እይታ ትቶ ከአሜሪካ ላይ ከሚታይልን እይታ ብቻ ይቆርጥብናል ማለት ነው። በቀጥታ እስቲ እንዴት አድርገን እንደምንሞላ እናያለን። ቀጥታ ወደ ታስክ ኢንፎርሜሽን የምንሞላበት ቦታ እንሄዳለን ማለት ነው። ይህንን የት ነው የምናገኘው፣ እንዴት አድርገን እንሞላለን የሚለውን ስናይ ዩቲዩብ ቻናላችን ውስጥ በሞባይል የምትጠቀሙ ሰዎች እዚች አካባቢ ክሮማችሁ ላይ 3 ነጠብጣቡን በመንካት ወደ ዴስክቶፕ ሳይት ብትቀይሯት እኔ የሚታየኝ አይነት እይታ ለእናንተም ይታያችኋል። የጉግል ሰርች ባራችሁ ላይ ትሄዱና ጉግል አድሰንስ ብላችሁ ትጽፋላችሁ ማለት ነው። ቀጥታ ወደ ጉግል አድሰንስ እንገባለን ማለት ነው። እንደምትመለከቱት የሁላችሁ ጉግል አድሰንስ ከፍቶልኛል። ኦኬ፣ ሎድ እያደረገ ነው። ያው የኔቷ ነገር እንደሚታወቀው ነው እኔ። ኦኬ፣ እንደምትመለከቱት የጉግል አድሰንሳችን ተከፍቷል ማለት ነው። ይሄ የጉግል አድሰንስ እንደምታዩት ከላይ የሁላችሁ ጽፏል። የሁላችሁ all youtuber creators and partners are required to submit text information to የወላችኋል ከላይ ይሄንን እንድንሞላ ይጠይቀናል ማለት ነው። ይሄንን አሁን ለማድረግ በቀጥታ ምንድነው ማድረገው? ይሄን manage text information የምትለውን አንዴ ነካታለሁ ማለት ነው። ኦኬ፣ እንደምትመለከቱት አሁን ይሄንን ባር ከፍቶልኛል ማለት ነው። ይህን እንደምታዩት በአዲስ በሰማያዊ እዚህ ጋር የከፈተልኝ ነገር አለ። ኦኬ፣ አድ ታስክ ኢንፎርሜሽን የሚለውን አንዴ ነካዋለሁኝ ማለት ነው። ታስክ ኢንፎርሜሽን አድ የሚለውን አንዴ እዚህ ጋር እንነካለን። ይሄ በመጣብን ጊዜ ምን እናደርጋለን? የአሁኑ ሴቲንግ በጣም ከፍተኛ ጥንቃቄ የሚያስፈልገው አደገኛ ቦታ ስለሆነ ይህንን ቦታ ሎጊን ስንል የግድ ቬሪፊኬሽን ይጠይቀናል ማለት ነው። ያ ማለት ሰዎች ይህንን ታስክ ኢንፎርሜሽን ሌላ ሰው እንዳይሞላባቸው ኦር የራሳችን መሆናችን ማረጋገጫ ፓስወርድ ይጠይቀናል ማለት ነው። እስቲ አንድ ፓስወርድ እናስገባለታለን። አብራችን ቆዩ። አሁን እንደምታዩት ይህንን አካውንት እንድንሞላ ይጠይቀናል። ኢንዲቪዥዋል ነው ወይስ እዚህ ጋር እንደሚላችሁ የግል ነው ወይስ ድርጅት ነው የሚለውን እዚች ጋር የአንድ መጀመሪያውን አይከን እነካለት እና ቀጥታ ቀጣዩን ፔጅ ለመሄድ ኔክስት የሚለውን እነካለን ማለት ነው። ከዚህ በኋላ ሌላ አዲስ ሴቲንግ ተከፍቶልናል ማለት ነው። የስ ኦር ኖ የሚለን ነገር ዜግነት ሲቲዝን አላችሁ ወይ ነው የሚለው የአሜሪካ። ያው እኛ ስላሌለን ኖ የሚለውን እንነካለን። ከዛ ኔክስት እንላለን ማለት ነው። ከዛ በመቀጠል ከታች የሚከፍትልን ሌላ ባር አለ ማለት ነው። ሁለት ከዚህ ያው ሰሌክት ደብሊዩኤት የሚሉ ቴክስቶች የተቀመጡ አሉ። እነዚህ ብሎ ማለት ለእኛ ሀገር የሚመጥነው እና የሚሆነው አይነት ከሁለቱ
ከሁለቱ ሊሆን የሚችል አይነት የዚህ መጀመሪያ ላይ ያለችዋን እሷን ትመርጡለታላችሁ። ከዛ እዚህ ጋር ስታርት እንለዋለን ማለት ነው። እነዚህ ነገሮች እኔ በደንብ አይቻቸው ቪዲዮዎችንም ቼክ አድርጌ አንብቤ ስለሰራዋቸው እናንተ በተቻለ መጠን በቀጥታ ብትሰሯቸው ለእናንተ ጥሩ ናቸው ጥሩ ነው ማለት ነው። እኔ በስተክል ሞልቻለሁ ማለት ነው። ኦኬ አሁን እዚህ ጋር እንዳለ ስሙን በስተክል አምጥቶልናል። ከአዲስ ከሞኒታይዝ ስንሞላ አድሰንስ ላይ ሞላናቸው ነገሮች ነው ያው ስም ምናምን አምጥቶልናል ከዚህ በፊት የተሞላውን። አሁን ቀጥታ እመጣና እዚህ ጋር ሀገር ምረጥ ይለኛል። እቺኛዋን አንዴ እነካና ሀገርን መርጣለን ማለት ነው። ያው ይህን ሀገር ስንመርጥ ኢትዮጵያ ስለሆንኩኝ እኔ ኢትዮጵያ እመርጣለሁኝ ማለት ነው። ኢትዮጵያ ላይ እመርጥለታለሁ ማለት ነው። ኦኬ አሁን በመቀጠል ዝቀነልና ሁለት የተዘጋጁ ቦክሶች ተቀምጠዋል። ከዚህ በፊት በሆነ ቪዲዮ ላይ አይቻለሁ ስለነዚህ ነገሮች ስለ ቲን ነምበር ምናምን ይጠይቁ ነበር። እነሱ ነገሮች አሁን ለኛ ኢንዲቪጁዋል ስለሆነ ምንም አያስፈልጉንም ማለት ነው። በቀጥታ አሁን እሱን እንተውና ይሄንን ኔክስት የሚለውን አንዴ እናካለን ማለት ነው። ኦኬ ኔክስት የሚለውን ስንነካ መጣን በኋላ አድሰንስ ላይ ያስገባነውን ፐርሰናል ኢንፎርሜሽናችንን በስትክክል ነው እዚህ ላይ የምንደግመው። ምንም አይነት ስህተት አያስፈልግም ማለት ነው። እዚህ ላይ እንደምታዩት አንደኛው ላይ ካንትሪውን ኢትዮጵያ ብለናል። ሁለተኛውንም በተመሳሳይ ኢትዮጵያ እንለዋለን ማለት ነው። እዚህ ጋር እንደምታዩት ቦታውን አስገብቶልናል ማለት ነው። ከዚህ በፊት የነበሩትን ራሳቸውን ማለት ነው እንደዚህ በስትክክል አስገብቶልኛል እኔ እዚሁ ላይ ስለሆንኩ ማለት ነው። የውላችሁ አንደኛው ላይ ኢትዮጵያ ነው የሚለው አድሰንስ ላይ ይኸው ፖስታ ኮዱን እዚህ አስገብቻለሁ። የፖስታል ኮዱም እዚህ ስራ አለ እና ይሄ ባይ ዲፎልት ሴቭ ስላደረገው ነው ያመጣልን እንደዚህ ያመጣል። እና ይህንን አድርጋችሁ ስታበቁ በቀጥታ ፖስታችሁን ካስገባችሁለት በኋላ እዚች ጋር ራይት ትነኩለት አላችሁ ማለት ነው። እቺኛውን ስትነኩለት ፖስታል ኮዱን ያው በያላችሁበት ሀገር ይለያያል ማለት ነው። ከዛ በኋላ አሁን እቺኛዋን ራይት ስነካለት ኔክስት የሚል በተን ያመጣል ማለት ነው። ኔክስት የሚለውን በተን እንደምታዩት አንድ ጊዜ እነከዋለሁኝ ማለት ነው። እስካሁን ያስገባችሁለትን ከፍ ያደረገ ማለት ነው። እሺ ኢትዮጵያ use don't have text information okay ይሄን ላመጣለን ሴቲንግ ደግሞ ለሚመጥነው እዚህ ጋር ኖ የሚለውን ትመርጡለትና ቀጥታ next ትሉታላችሁ ማለት ነው። እና ሎዲንግ ያረጋል ይሄን ተጠብቁታላችሁ። በጣም በጥንቃቄ ሙሉት። ይሄንን ስትሞሉት ብትችሉ በሌላ ስልክ ያያያችሁት ቪዲዮውን ቢሆን የአድሰንስ ፕሮፋይላችሁን በስትክክል ያያያችሁ ቢሆን ለእናንተ በጣም ጥሩ ነው። ለዛ ብታረጉት ምንም አይነት ስህተት አይከሰትም ማለት ነው። እና እዚህ ጋር እንደምትመለከቱት ያስቀመጠልን ነገር አለ ማለት ነው። እዚህኛው ላይ እንደምታዩት አዲስ የከፈተልን ነገር አለ። ቀጥታ እቺኛዋን አንዴ ነካና ኔክስት ለዋለሁኝ ማለት ነው። ከዛ ይሄን ቀጥታ እንደዚህ ዝቅ አድርገን እንጠብቀዋለን። ያንን ከከፈትን በኋላ አዲስ የሚከፍትልን ነገር አለ ማለት ነው እዚህ ጋር እና በቀጥታ እዚች ጋር ተመጡና ፉል ኔማችሁን ነው የሚጠይቀው አድሰንስ ላይ የሞላችሁትን። ኦኬ ይሄኛውን አንዴ እሞላለታለሁኝ ማለት ነው። እዚህ ጋር እንደምታዩት እዚህ ጋር ትክክለኛ ስሟን እዚህ ጋር አስገብቻለሁኝ ማለት ነው። ስሟን ብቻም ካስገባችሁ በቂ ነው። እዚህ ጋር ምንም አሳሳቢ አይደለም። ከዛ በኋላ ግን ዝቅ እያላችሁ ስታዩት እዚህ ጋር የጻፈላችሁ ይህንን ፎርም የሞላኸው አንተ ነህ ወይ የሚል አይነት መጠየቅ ያለው ነገር ነው ያቀረበው። የስ አም ሹር የሚለውን የስንነካና በቀጥታ መጣና ኔክስት የሚለውን አንዴ ነካለታለሁኝ ማለት ነው። አዲስ ፓርት ከፍቶልናል።
ይሄኛው ፓርት ደግሞ የሚያወራው ስለዚህው የቀሩት ፓርቶች ሆኖ ኦኬ ዩዝ አክቲቪቲ ጎድ ዩስ እና ሁለተኛው ላይ አንደኛው ላይ ተመጡና እዚህ ጋር ነው የምትለውን መክታችሁ እዚህ ጋር አጅን አይከን ታበሩለታላችሁ። ከዛ የቀሩትን ሁለተኛውን سنልፉ ደግሞ የመጨረሻውን እዚህ ጋር አንዴ ነነከና የከፈተችልንን ክሊክ አድርገን እቺ ማርክ እናደርጋለን። ከዛ በኋላ ዝቅ አድርገን ቼክ ቦክሷን ስታበሩ ከታች ያበራላችሁ ነገር አለ። ይሄንን ካደረግን በኋላ ሰብሚት እንለዋለን ማለት ነው። ይሄንን ለሰራልን ስራ የሚልክልን ሰርቲፊኬት ይኖራል ማለት ነው። ይሄንን ነገር በስትክክል መምላታችንን ካረጋገጠ የሚልክልን ነገር ይኖራል አብረን እናየዋለን ማለት ነው። ታዩት በጣም በሚገርም ሁኔታ እዚህ ጋር እንደምታዩት እዚች ጋር የተመለከቷት ከሆነ አፕሮቭድ ብሎናል። ያ ማለት ተቀብሎናል ማለት ነው። ተቀብሎናል ማለት ነው እና እዚች ጋር ተቀብሎን ያለ ነው። አሁን እንመጣና እዚህ ጋር ሰርቲፊኬት እንዲሰጥ የሚጠይቅ ነገር አለና እስቲ አንድ እንነካውና ቼክ እናደርጋለን ማለት ነው። ማረጋገጫ ነገር ይሰጠናል። እሱን እስቲ ሲመጣ እናየዋለን ማለት ነው። ኦኬ በሚገርም ሁኔታ ያውላችሁ በስሙ በኩል እኔ በሞላሁለት ስም በኩል ከዚህ ሲያውላችሁ እዚህ ጋር ከጻፈልን ከ10 25 እስከ 2 እስከ 2001 ጀምሮ ይሄንን ተቀብሎናል ማለት ነው። ይሄንን እንደምታዩት ተቀብሎናል ማለት ነው። በሚገርም ሁኔታ አሁን ታስክ ኢንፎርሜሽናችን ተሞልቷል ማለት ነው። ይሄ ቻናል ከዚህ በኋላ ምንም አይነት ገንዘብ ሳይቆረጥበት የሰራው ገንዘብ ወደ ቻናሏ ገቢ ይሆናል ማለት ነው። እቺን ህት እንድሞላላት በጠየቀችኝ መሰረት ይሄንን በስተክል ሞልቼላታለሁ ማለት ነው። እንደምታዩት እዚህ ጋር አፕሩቭ ብሎናል። እንደዚህና የመሳሰሉ የዩቲዩብ ቱቶሪያሎችን ማግኘት ከፈለጋችሁ የከማል ሞባይል ዩቲዩብ ቻናልን ሰብስክራይብ ብትሉ የተለያዩ የዩቲዩብ ቱቶሪያሎችንና እንዲሁም የሞባይል ሃርድዌርና ሶፍትዌር ስራዎችን በደንብ ማየት ይችላሉ ማለት ነው። አብራችሁኝ ስለቆያችሁ አመሰግናለሁኝ። እስካሁን አብራችሁ ቆየሁት እኔ ከማል ነበርኩኝ። አብራችሁኝ ስለቆያችሁ አመሰግናለሁ በድጋሚ። ባይ ባይ ቻው።